አንድ ህዝብ የራሴ ብሎ አክብሮ የያዘው ጀግና ይኖረዋል። ያም ጀግና ታዲያ በልዩ ልዩ ሁነቶች ውስጥ ጎልቶ ይወጣል። አክባሪው ህዝብም ጀግናውን በአከበረበት ክስተት ውስጥ ሲያስታውሰው ይኖራል። ጀግና ማለት የአንድ ማህበረሰብ ምልክት፣ የአንድ ማህበረሰብ መለያ ወይም የአንድ ማህበረሰብ ተምሳሌት ሆኖ ያገለገለ ሲምቦሉ ማለት ነው። የሰው ልጅ ከተፈጠረበት ጀምሮ ጀግንነት በተለያየ መልኩ ይለካል። ጠላት መጥቶ በሚሰፍርብን ጊዜ ፍርሃትን ሳይጨምር ጀግንነቱን ለሀገሩ ሲል የሚደማ የሚቆስል ነው። አንድ ማህበረሰብ አንድ ባህል አለው። ያ ባህል በሴቶች ይገለጻል። ይጠቅመኛል አይጠቅመኝም፣ ይሄ እኔ ነው ብሎ ያበጃቸው ኖርሞች አሉ፣ ደንቦች የምንላቸው ያልተጻፉ ህጎች ማለት ናቸው። እና ሲምቦሎች ተምሳሌቶች አሉት ማህበረሰቡ። እንግዲህ ጀግና የምንለው ሰው እነዚህን የማህበረሰብ የባህል መገለጫ የሆኑ ነገሮች ጠንቅቆ የሚያውቅ የዚህ ማህበረሰብ ሴቶቹ ምንድን ናቸው፣ ይህ ማህበረሰብ የሚፈልገው የማይፈልገው፣ ማህበረሰቡ ዋጋ የሚሰጣቸው ነገሮች፣ ዋጋ የሚነሳቸው ነገሮች የሚሉትን እነዚህን ወስዶ እሱ ሲምቦላቸው ይሆናል ማለት ነው። እሴቶችን ኖርሞችን የተሸከመ ሰው እና ይህ ብያኔ እንግዲህ አሁን እያንዳንዱ ማህበረሰብ በተለያዩ ሁኔታዎች ውስጥ ዋጋ የሚሰጣቸው ነገሮች ይለያያሉ። ገበሬ ጀግና ነው፣ ወታደር ጀግና ነው፣ ነጋዴ ጀግና ነው፣ ዋናተኛም ጀግና ነው። አገራቸውን አካባቢያቸውን የሚጠብቁ አንዲት እሪታ ሲሰማ ወጠው በርዘው የሚያስቆሙ የሚያግቱ ናቸው ጀግና የሚባል። ዝም ብሎ ከምሽታው ጋር ተኝቶ የሚያድረው ሁሉ ወንድ ነው ወንድ አይባልም። በፎክሎር እሳቤ ውስጥ ስንገባ ለአንድ ቡድን አራሽነት ትልቅ ዋጋ የሚሰጠው ሊሆን ይችላል፣ ግብርና። ለአንድ ቡድን ደግሞ ጦረኝነት የተለየ ዋጋ የሚሰጠው ይሆናል። ምክንያቱም ሰዎች ህልውናቸውን በማረጋገጥ ሂደት ውስጥ እንዲቀጥል ሳይሸራረፍ ሳይበላሽ እንዲቀጥል የሚፈልጉት ነገር አለ። ለልጆቻቸው እያስረከቡት የሚሄዱ እንደ ማህበረሰብ ራሳቸውን ጠብቀው ለመኖር ማለት ነው። አንድ ጋዜጠኛ ጀግና ነው ልትለው የምትችል አፈንፍኖ የሚያገኛቸው መረጃዎችም እውነተኛ ሆነው ሲዘግባቸው ነው። አንድ ደራሲ ጀግና ነው የምትለው በሚጽፈው ጽሁፍ ላይ ለህዝብ ታሪክም ይሁን የልብወለድም ይሁን ልብወለድ የሆኑ ስራዎችን ሲያቀርብ በህዝብ ተወዳጅነት ሲኖረው እና ለህዝብ ሲጠቅም ሐኪሙ ለሕክምና የሄደለትን ሰው አድኖት ሙሉ ጤነኛ ሆኖ ሲያየው ጀገነበት። እነዚህን ነገሮች በማድረግ ሂደት ውስጥ እነዚህን ነገሮች በማስረከብ ሂደት ውስጥ ያንን ጉዳይ አውቆ ለማህበረሰቡ የሚያስተላልፈው ሰውዬ ጀግና የምንለው ነው ማለት ነው። ማህበረሰቡ ጎበዝ አራሽ ሲያገኝ ጀግና ብሎ ይጠራዋል። ማህበረሰቡ ለምሳሌ በሴቶች ውስጥ ስንሄድ ደግሞ በአንድ ማህበረሰብ ውስጥ ለምሳሌ የእኛን ማህበረሰብ የቆየውን በተለይ ስንወስድ ጀግና የሚላት ሴት ምን አይነት ናት? ለምሳሌ ቤተሰቧን በስርዓት የምትመራ፣ ቤተሰቧን ጠብቃ ልጆቿን ለወግ ለማድረግ ያበቃች፣ አስተምራ ባሏን ደግፋ፣ ያው እንግዲህ እንደሚታወቀው ከጎበዝ ወንድ በስተጀርባ ጠንካራ ሴት አለች እንደሚባለው ማለት የከሊት ናት እኮ ሚስቱም ያ ማዕረግ ነው። የጠመቀች እንደ ውሃ አስመስላ ምንድን የሚባለው አይነት ግጥም ማለት ነው። እና እያንዳንዱ ማህበረሰብ ዋጋ በሚሰጠው ነገር ውስጥ ቀድሞ የተገኘና ያንን አስቀጥሎ የሚሄድ ሰው ጀግና ነው ማለት ነው። ብዙውን ጊዜ ጀግና እንደምን ተደርጎ ነው የሚቆጠረው? በእኛ ሀገር ጦርነት ተዋግቶ የሚያሸንፍ ወይም ገሎ ሳይሞት የቀረም ብቻ ነው ጀግና የሚደረገው። ጀግንነት ግን በእኔ አይደለም፣ ሁኔታዎች ናቸው ገፍተው የሚያወጡት። አሁን ኖርም የምንለው ነገር ስርዓቱን ጠብቆ የሚጓዝ ማለት ነው፣ ኖርማል የሆነ ማለት ነው። በኖርማሉ ውስጥ ግን አንድን ጀግና ፈንቅለው የሚያወጡ የሆኑ ሁነቶች አሉ። ለምሳሌ ጦርነትን ውሰድ። ጦርነት በሚከሰትበት ጊዜ እከሌ ነው የማትለው የሆነ ሰው ጀግና ሆኖ ይወጣል። አንዳንድ ሽለላዎች እንኳን እንደነዚህ ያለ ጠላቶች ሲመጡብን ምንድን ነው የተባለ? አቅራሪ ሲያቅራራ፣ ኧረ ተው ተመከር፣ እንደ መጫት አልጋ በደምሳት እነከር ብሏል። እንግዲህ
አውዱ ያንን ፈጥሮታል ማለት ነው። ጊዜው ይጠይቃል። ያው እንደሚባለው እንግዲህ ጊዜ ነው እንጂ ሰው ጀግና የለውም። ድንገት ይፈጠራል ማለት ነው። ሰው በሙያው ላይ ውጤታማ ሆኖ ሲገኝ ጀግና ይባላል። የገበሬ ሽልማት አለ፣ የንብ አርቢ ሽልማት አለ፣ የደሮ አርቢ ሽልማት አለ። ማህበረሰቡ የሆነ ሰዓት የሚፈልገው በጣም አንገብጋቢ ጉዳይ አለ። በዛ ሰዓት እንዲህ አይነት ሰዎች እንግዲህ ወይ የካበተ እውቀት አለ ያንን ነገር ፈንቅሎ እንዲወጣ የሚያደርግ ወይም ያ ማህበረሰብ እንዲከበር ሲመኘው እንዲስተካከል ሲፈልገው የኖረ ጉዳይ አለ። ከዛ ባሻገር ደግሞ አጠቃላዩ ማህበረሰብ እነዚህ ሰዓቶች በሚመጡ ጊዜ ተስተካክለው ይጓዙ ዘንድ ሲያዘጋጃቸው የሚቆዩ ሰዎች አሉ። እንግዲህ ይህ ማዘጋጀት ቁጭ በል ጀግና እንድትሆን እየተባለ አይደለም የሚነገረው። አንድ ሰው በመኖር ሂደት ውስጥ ነው የሚማረው። ለምሳሌ ፍከራዎች ይመጣሉ። ቃል ግጥሞች አሉ፣ ዘፈኖች አሉ፣ እነዚህ በዓላት አሉ። በእነዚህ ሁኔታዎች ውስጥ ተረቶች አሉ፣ ቁጭ ብለው ሰዎች የሚያወሯቸው ወይም ናሬቲቭ የምንላቸው። ተረት ለተረት ሳይሆን ቁጭ ብሎ ስለ ከሌ የሚወራ ትውፊት አለ። መጀመሪያ ሲነገረኝ የተነገረኝ አጤ ምኒልክና ጣይቱ፣ ወይዘሮ ጣይቱ ባለቤታቸው ማለት ነው። እሳቸው ጠላት መጥቶ ሲወረን ምሯይ ማረኝ ማርያም ማንኛውም ሰው ወረጦር ግንባር ሁሉም ሴትም ወንድም ግቡ ሲባል አያቴ ተነስቸጃለሁ ይለኛል። አችን እየሰማሁ አደኩ። ያ እንግዲህ በልጆች ላይ ወይም በታችኞቹ ላይ የራሱን ስራ እየሰራ ይቆይና ጊዜ ሲፈቅድለት ያንን ሰው ገፍቶ ያወጣዋል ማለት ነው። ከእንጨት መርጦ ለታቦት ከሰውም መርጦ ለሹመት እንዲሉ አበው አንድ ህዝብ ብሎም ማህበረሰብ ጀግናውን ለማክበር ለማድነቅ ለመሸለምም ሆነ ለጀግንነቱ ዋጋ ለመስጠት ምክንያት ያበጃል። መስፈርቶች አሉ። መስፈርቶች እሴቶች ናቸው። ማህበረሰብ ያበጀው ቅርጽ አለ። እያንዳንዱ ማህበረሰብ በራሱ እውቀት ልክ በራሱ ርዕዮተ ዓለም ውስጥ ለሽምግልና ብታስቀምጠው ጥሩ ተናግሮ ጥሩ አስታርቆ የሚኖር ሰው ነው። ጀከሌ ጀግና የሰውን መብት እንዳስከበረ ካርሻው ውጭ የማይወጣ ለልማት የቆመ ብለን ያ ነው ጀግና የምንለው። በዛ ማህበረሰብ ውስጥ እንዲጠበቁ የሚፈለጉ እሴቶች አሉ። እነሱ ሲፈርሱ ማህበረሰቡ ይፈርሳል ማለት ነው። አረጋውያንን ማክበርን የመሰለ ነገር ብትወስድ፣ ወይም ደግሞ ድንበር መጠበቅ ሉዓላዊነት የሚባል እሳቤን ብትወስድ፣ ለምሳሌ አሁን አገር ተደፈረ ከተባለ መነሳት ግዴታህ ነው እንበል። አሁን አባ ኩስትር በላይ ዘለቀ ጣሊያኖችን አንበርብሮ ስለቀጣ ነው ጀግና የተባለው። ነጭ የተባለውን ባንዳ ስላንበረበረ ነው። ይህ እንግዲህ ሲነገረው የኖረ ማህበረሰብ አለ ማለት ነው። እንግዲህ አሁን ኢትዮጵያውያን ሉዓላዊነታቸውን አስጠብቀው የኖሩ ማህበረሰቦች መገለጫ አንዱ ማለት ነው። ኢትዮጵያውያን እንግዳ መቀበል መገለጫ ነው። እንግዲህ እሴቶች ምንላቸው እንዲህ አይነት ነገሮች ናቸው። በነገራችን ላይ ያንን ማህበረሰብ እንደ ማህበረሰብ ጠብቀው ያኖሩት ነገሮች ማለት ነው። ለምሳሌ አገር ተወረረ ሲባል መሄድ መዝመት የሚፈልግ ያለውን ያህል አይ እኔ ስትል ቢሰማ ትዝብት ውስጥ ትወድቃለህ። ወይም ይህ የጀግንነት መለኪያ ወይም ደግሞ እንዴ እሱ ወንድ ነው እንዴ የሚል እንትን ውስጥ ትወድቃለህ ማለት ነው። ያንን ደግሞ ማህበረሰብ እንደ ማህበረሰብ አይፈልገውም። ምክንያቱም ወላጆች እንደዛ እንዳትሆን ነው እየመከሩ ያኖር ሂብዛ የሚነስም ማለት ነው። ድርድር የለም በአገር ጉዳይ የሚሉ እሳቤዎች ማለት ነው። እና እነዚህ እሴቶች ናቸው እንዲጠበቁ የሚፈለጉ። ማህበረሰቡን እንደዛ እንዲኖር ያደረጉት ነገሮች እንደዛ ራሱን ተቀብሎ እንዲኖር በዚህ መልክ ነው መቀጠል ያለብኝ ብሎ እንዲናገር ያደረጉት ነገሮች ማህበረሰብ ውስጥ የተሰገሰጉ ችካሎች ናቸው። ልክ ስትነቅለው ያንን ወይም ያ ሲፈርስ ወይም ሲዛነፍ
ማህበረሰቡ ያጋደለ ነው ማለት ነው። ወደ ሌላ አቅጣጫ ወደ ሌላ ስትራክቸር እየሄደ ነው ማለት ነውና ያንን ጉዳይ ደግሞ ማህበረሰብ አይፈልግም። አሁን ብዙ ጊዜ ለምሳሌ አሁን ለውጥ ጋር በተያያዘ ብዙ ጊዜ ከማህበረሰብ ጋር ትግል የሚኖርበት ምክንያት ያበጀው ስርዓት እንዳይፈርስ በሚያረጋው ትግል ውስጥ ነው እና ያንን ስርዓት ደግሞ የሚያስጠብቀው በእነዚህ ባሰናዳቸው እሴቶች ቫልዩስ በሚባሉት ማለት ነው እና መስፈርቶቹ እነሱ ናቸው። ያ ማህበረሰብ ለመኖር ምንድነው ያኖረኛል ብሎ ያዘጋጀው ነገር ስለዚህ ሲሆን ራሱ የተዘጋጀ ነው ይወጣል። ቀድም እንዳልኩ ጊዜ ገፍቶ ያወጣል። ያም ካልሆነ ግን ማህበረሰቡ ይገፋዋል፣ በተረት ይገፋዋል፣ በግጥም ይገፋዋል፣ በቀረርቶ ይገፋዋል። ዛላን በዛማዶ ተዘራው ጎመን አደብሎ ተርመነው የተዘራው ጎመን አትብሉ ድር ምናር ምናው ዝናብ ዘርሙ ማደል የጎበዞች ደምና ረበሬው። አንዱ የጀግና መፍጠሪያ እንትን ቀረርቶ ነው፣ ፍከራ ነው። ያ ደግሞ ጦር ሜዳ ላይ ለምሳሌ የጥንት አዝማሪዎች አሁን የድሮ አዝማቾች መሰንቆ እስከ ማምለክ ይደርሱ ነበር። ይህ ሳሜ ምን ማለት መሰለ፣ መሰንቆ እዛ ላይ ካለው ሚና የተነሳ አዝማሪ መዝመቱ ግዴታ ነው ነው በቃ ጃሎ ሲል የዚህኛው ልብ ሲበረታ የዛኛው ሲርድ ይሉሃል። እና ያንን ራሱ እንኳ ባይነሳ ይጎተጉተዋል ማህበረሰቡ፣ ተነስ እንጂ ይለዋል፣ ጀግናውን ይፈጥረዋል ማለት ነው በእንደዚህ አይነት ሁኔታዎች። ማህበረሰቡ የሚሰጠው ሽልማት ክብር ብቻ ነው። እስካሁን እኛ ማህበረሰቡ ጀግና ከሆነ ይሰግድለታል፣ አንቱ ብሎ ይጠራዋል። አገሪቱ ጀግና አለንታ የሆኑ ሰዎች ባለ የምናበረታታቸው አይዟችሁ፣ በርቱ፣ ጠንክሩ፣ አጨዳቸውን እንኳን እኛ ልነሱን ማታ ላይ በር ስለሚጠብቁ የእነሱን አጨዳ የእነሱን እህል የምንሰበሰብላቸው ገለባ የምንከምርላቸው እኛ ላይ ነበር ነው። በዚህ ነው እኛ የስናድግ የተኮተኮተ ስናድግ ችን የሰጠን ያሳደግናቸው ያሳደጉን ለነሱ እየተንከባከብነ ለነሱ ወኔ ጀርባ እየሰጠናቸው የሞቅናቸው ነው ይሄርና አሁንም ልክ ጀግናው እንደተፈጠረበት አውድ ሽልማቱ በማህበረሰቡ የግንዛቤ ደረጃ ማህበረሰቡ ዋጋ በሚሰጠው ደረጃ ነው። እና ይሄ ነገር በቀላሉ ከቁስ ይጀምራል። በቀላሉ ለምሳሌ ይሸለማል፣ ገንዘብ ይሸለማል፣ ቦታ ይሸለማል፣ ወይም መሳሪያ ይሸለማል። እቺ መሳሪያ በዚህ ጊዜ የተሸለምኳት ነው እንደዚህ ሲሉ ትሰማለህ። ይሄ አንድ ጉዳይ ነው። ከዛ ባሻገር ግን ማዕረግ፣ ሌላው ደግሞ ማዕረግ ለምሳሌ ቀኝ አዝማች፣ ደጅ አዝማች፣ ፊታውራሪ የመሳሰሉ ማዕረጎች በነባሩ ጊዜ፣ በአሁኑ ጊዜም እንግዲህ በየማዕረጉ ማለት ነው እንትኖችም ሌሎችንም ጨምሮ ትልቁን ሽልማት በስነ ቃል ይገልጸዋል። ለአራሹ የራሱ ስነ ቃል አለው፣ ለዘማቹ ስነ ቃል አለው። አሸንፎ ከመጣ ስለ አሸናፊነቱ ከየት እንዳመጡት የማታውቀው የስነ ቃል ድርድር ይመጣል። ጥሩ ያላመረተው ገበሬም ያን ያህል በስነ ቃል ልክ ይረፋል። ጥሩ ካመረተም ደግሞ ማህበርም ሲሆን ሰንበትም ሲሆን በሚቀመጥበት ቦታ ላይ መጫወቻ ወጋቸው ላይ ቁጭ ብለው ምን ያደርጋሉ? በስነ ቃል ይገርፉታል። ከጀገነ ከጎበዘ ደግሞ ምን ያሉት? ያወድሱታል፣ ያጎብዙታል። ያ ስሜቱ ደግሞ ምን ያደርጋል? እሱ ለሚቀጥለው ደግሞ ጥሩ እየሆነ ይሄዳል። ዋናው ግን እነዚህ ሰዎች ምንድነው እንትናቸው ሽልማታቸው ስምን ከመቃብር በላይ ማኖር ትልቁ የምትሰራው ስምህ እንዳይሞት ነው። ማንም ሰው ሟች ነው። በቃ እያንዳንዱ አቅሙ ይብዛ የሚነስም ባለን ግንዛቤ ደረጃ ስትሞት እንኳ ስምህ የሚጠራበት ነገር እሱን ማድረግ ነው ሁሉም ሰው የሚታተር። ያ ማለት ምንድን ነው? ያንተ ስም መጠራ ሳይሆን ቀጥሎ ያለው ትውልድ ያንን አርያ እንዲከተልልህ ፈለግ ማበጀት ማለት ነው። እንግዲህ በነገራችን ላይ የጀግኖች መኖራቸው አንደኛው ጥቅም ማህበረሰቡ የሚሄድበትን ፈለግ መንገድ ማስተካከል መደልደል ነው። በዚህ መንገድ ነው መጓዝ ያለብን እኛ እንድንኖር ከተፈለገ እንዲህ ነው መሄድ ያለብን ነው።
ሁለተኛ አገርን መግለጥ ነው ወይም ደግሞ ማህበረሰብን መግለጥ ነው። እኛ እንዲህ ነን ሲምቦል ናቸው ይያለው ቀደም ምሳሌዎች ናቸው ተምሳሌቶች እሴት የሚሽከሙ ከለጀግና የተባለ ጎበዛራሽ ስለሆነ ነው ወይ ጎበዝ አስተማሪ ስለሆነ ነው በየደረጃው በየአውዱ ማለት ነው እነዚህን የሚያሳይ ስለሆነና ይሄኛው ነው አንደኛው ጉዳይ። ሁለተኛው ጉዳይ ግን ራሳቸው የሚያገኙት ሽልማት ቆመውም ሆነ ሞተው የኔ ሲሉ የሞቱለት የኔ ሲሉ የደከሙለት የኔ ሲሉ የሰሩለት ማህበረሰብ በነበረው ቅርጽ ሲጓዝ ማየት ነው ያምሮ እርካታ ነው ማለት ነው የሚገኘው ግብ ከቁሱ ባሻገር። ማህበረሰቡ እንግዲህ በጣም ትልቅ ነው ያ ስነ ልቦና። ለምሳሌ አሁን አንድ ቃል ግጥም ሚኒሊክ ተወልዶ ባያነሳ ጋሻ ቁርሱ እንቁላል ነበር ይሄን ጊዜ አበሻ ሚል ቃል ግጥም ሰምተ ከሆነ ጣሊያን ገስቶን ቢሆን ኖሮ እኛ አሁን እኛ አይደለንም እንዲህ አልነበርንም ማለት ነው ትርጉሙ። በቃ አሁን ባለህ የኩራት ስነ ልቦና አሁን ባለህ ያናኗር ሁኔታ አስኖርም ነበር ማለት ነው። ያ ማለት ምን ማለት ነው? የማንነት መፋለስ የማንነት መቀየር። ያው እንግዲህ በምንም መልኩ የቅኝ ግዛት ጥሩ የለው እና አሁን ማህበረሰቡ ባለው ስነ ልቦናዊ ውቅር አሁን ባለው ስነ ልቦናዊ ውቅር እንዲጓዝ ትልቅ ሚና ይጫወታል ማለት ነው። ኃይል ነው፣ ፓወር ነው፣ ጉልበት ነው የሚሰጠው። ታሪክም ነው፣ የታሪክ ቅርስም ሆኖ ነው የሚቀመጠው። ምክንያቱም ማህበረሰብ እንደ ማህበረሰብ ባበጀው ስትራክቸር ባበጀው ቅርጽ ውስጥ መኖር ይፈልጋል። ለምሳሌ አንተና እኔን ብንወስድ አሁን ድጆቻችን ያስተምረን ያሳድገን ምን ብለን ምን ብለን ያገሬ ወገን እንትን ሲቀበሉ ምና ማየት እንፈልጋለን ወይም ሌሎችንም ብናይ ማለት ነው። ይሄ ምን ፈልገው ነው? ይሄ እንዳይሆን የሚያደርግ ነገር ሲመጣ አአ ብሎ እንድትሆን የሚመልስህ ጀግና መፈጠሩ አንተ ተረጋግተህ እንድትኖር አንተ ባለህ ክብርና ባለህ ሪዮት ዓለም መጠን በመረዳትህ መጠን ህይወትን እንድትገፋ ሲያግዝህ ትልቅ ዋጋ ነው ያለው ማለት ነው። ስለዚህ ለማህበረሰቡ ምን አበርክቶት አለው? የታሪክ ማህደር ነው። በማህደርነቱ አስተዋጽኦ አለው ብዬ ነው። ምን ማለት ነው? ማህበረሰቡ እንዳለ የሄደ ነው። እንዳለ ማለት አልተለወጠም ማለት ሳይሆን ምስቅልቅል ውስጥ አልወደቀም ማለት ነው። እና ያንን ደግሞ ምስቅልቅል ውስጥ እንዳትወድቅ መስዋዕትነት የሚከፍልልህ ራሱን አሳልፎ የሰጠ ብቻ ነው። ማህበረሰቡ ተደላድሎ እንዲኖር ከሽብር ከስጋት ነጻ ሆኖ እንዲኖር የማድረግ ዋጋቸው ከፍተኛ ነው ማለት ነው። ምክንያቱም እነሱ ስላንተ ሆነውልሃል ማለት ነው። እነዚህ ጀግና የምትላቸው ሰዎች ለምሳሌ ቤት ውስጥ እንኳን ወስደን በቀላሉ ብናየው ወላጆችህን ወስደህ ብታይ ለምሳሌ አሁን ብዙ ሰዎች ስጠይቃቸው ያንተ ጀግና ማን ነው ብለህ ብትጠይቅ በነገራችን ላይ አሁን እየዞር እናቴ የሚልህ ሰው ታገኛለህ፣ አባቴ የሚልህ ሰው። ለምን ካልከው እንዴ እናቴ እንዲህ ብላ ራሷን እንዲህ አርጋ እንደዚህ ብላ እንደዚህ ብላ እኔ እንዲህ እንደሆነ ያደረገችኝ እናቴ ናት፣ እናሷ ናት ጀግና ይልሃል። አየህ አሁን እናቶቻችንን የምናመሰግናቸው ስለኛ ስለሆኑት ነገር ነው፣ ብቻቸውን እንትን ብለን ሳይሆን ስለኛ ስለከፈሉት መስዋዕትነት ነው። እና እነዚህ ጀግኖች የምንላቸው ሰዎች ስለ በየደረጃው ስለ ቤተሰብ፣ ስለ ማህበረሰብ፣ ስለ ሀገር ራሳቸው መስዋዕት የሚያደርጉ ሰዎች ናቸው ማለት ነው። እና እነዚህን ሰዎች ባሰብክ ቁጥር ደግሞ ያው የሚሰማው ስነ ልቦና እርካታ እንግዲህ እንደየ ግንዛቤ ደረጃችን የሚለያይ ቢሆንም ትልቅ ነው። ሳቤ ውስጥ ጀግና አለ። ህይወት እስከ ቀጠለ ድረስ ሁሉ ግዜ ከማህበረሰቡ አንድ ስቴፕ የቀደሙ ሰዎች አሉ። በነገራችን ላይ ምን ግዜ እና አሁን እንግዲህ እንዳለ መታደል ሆኖ ባለመከባበር ዘመን ውስጥ እንገኛለን እንጂ ጀግና አለ። ብዙ ግዜ ጀግና የለም የሚሉት እኔ አልቀበለውም። በኔ ዛሬኮ ጀግንነት ወደ ቴክኖሎጂ ተቀይሯል።
ትውልዱ በራሱ ሳይንስ ውስጥ ነው ያለው። ዘመን በዘመነው ከጎደሉ ሴቶቻችን ውስጥ አንዱ ነው ብዬ ማስበው እኔ። ይሄ ያለ መከባበር እንትናችን ነው። ለምሳሌ ትልቆቹ ትንሾቹን ይንቃሉ፣ የለም በዚህ ዘመን ይላሉ። ትንሾቹ ደግሞ ትልቆቹ ምን አስረከቡንና ይላሉ። እንዲህ ነው የደረስንበት እንትን እና ይሄ እንትን እንግዲህ አንድ የሴት መሸርሸር ነው። ያለውን ከማድነቅም ያለውን ከማወደስም ወይም ጀግና እንዲሆን ያው ጀግና ተፈጥሯል ብያለሁ ቅድም፣ ሁኔታዎች ይፈጥሩታል ብያለሁ። ያንን ሁኔታ ከከለከልከው ግን እንግዲህ የሌለ ሊመስል ይችላል። ለምሳሌ በአውድ ውስጥ ብንወስድ ሀገርን ከማዳን አኳያ እንሄድ፣ ብዙም ጊዜ ለእኛ የአውድ ዜናችን በቅርብ የሚስበው ህዝባችን አውደ ግንባር ነው። ምክንያቱም የኢትዮጵያ ታሪክ በሃይማኖትና በጦርነት ውስጥ የመጣ የአውድ ባህሪ የጀግንነት ባህሪ ስለሆነ የሚቀርበውን ነገር አንድ ሞባይል ያመረተን ሰው ሳይንቲስት ጀግና ነው እንበለው ብል አይደመጥም። አንድን የጦር ሜዳ አሸናፊ ግን ጀግና ነው ብሎ ይደመጣል። ምክንያቱም ያ ባህሪ መጥቷል፣ ተዋርሶናል። ጀግና የለም ብሎ የሚለው ሰውዬ ክራይቴሪያው ምንድን ነው ነው ጥያቄው። አሁን አንድ እዚህ ላይ አንድ እንትን ልንገርህና የሆነ ጊዜ ቁጭ ብለን ያወራል አንድ ሰውና ሄድን እንትን ቤት ይላል። ተቀምጠን እንደዚህ ሰርግ ቤት ነገር ነው ይዘፍናል አለ አዝማሪው። እና ሲዘፍን ጀግና እንደዚህ ምናምን እያለ ገበሬው ምኑ እያለ ነው እንትን የሚያወድ ሰው የዛ የአርበኛ የገበሬ ምናምን ሽልማት ወቅት ነው። እናንተ ጃሎ በል እንጂ ምን ነው ይልና የጦር ግጥም ይሰጠዋል የሆነ ሰው። እና አረ ፍሬንድ አሁን እኮ ቅኝቱ ተቀይሯል፣ ጀግንነት በጦርነት አይደለም አሁን ጊዜው ነው ያንን እንትን እንግዲህ አዝማሪው ሲመልስለት ማለት ነው። አንድን ሰማይ ጠቀስ ህንፃ ከምድር ወደ ላይ ቀይሮ ሂሳባዊ በሆነ ቀመር ሰርቶ ያቆመ ሰው ጀግና አይደለም ልንኖረው እንዴ? ያኮ ጀግና ነው። ጀግና አለ፣ ግን ብዙ ጀግና ነው። ትንሽ ጀግና አይደለም ያለው። ብዙ ጀግና ከመኖሩ የተነሳ ፈተናው የበዛ ነው። መፈታተን አለ። ጊዜው የሚጠይቀህ ነገር አለ። ጊዜው የሚፈልገው የጀግንነት ወቅት አለ። የጀግንነት አይነት አለ። ጀግኖች ብዙውን ጊዜ ከዘውዲቱና ከጣይቱ ውጭ አይገለጹም። ዲፕሎማት የሆኑ ሰዎች በኢትዮጵያ ውስጥ እነማን ነበሩ ብለን ብንል በአውድ ውስጥ ያለፉ እነማን እንደሆኑ አይገለጽም። ግን አሉ። ኢትዮጵያን ከጥቃት ያዳኗት፣ ኢትዮጵያን ከወራሪ ያዳኗት፣ ይህ አፈርና ምድር እስካሁን እንዲቆይ ያደረጉ ዲፕሎማት ሴቶች አሉ። ጦርነት በሌለበት ለምሳሌ መሳሪያ ይዞ እንትና ሞኝነት ካልሆነ ምንም ጀግና አያስብልም። እዚህ ደግሞ ገበሬ በሚወድቅበት በሚነሳበት ሰዓት መሳሪያ ይዞ መገኘት ደግሞ ሌላው እንትን ነው እና ሁሉም የሚፈልገው ነገር አለ። ሰዓቱን ግንዛቤ ውስጥ ካስገባ በየቦታው እና በየሁኔታው ጀግና አለ። ዋናው አውድ ነው፣ ኮንቴክስት ነው ትርጉሙን የምንሰጠው። የት ላይ ሆነን ነው ስለ ጀግና የምናወራ፣ በማን ማህበረሰብ ውስጥ ነው ጀግና ብለን የምናወራ የሚለው የተለየ ትርጉም እንዲይዝ ያደርገዋል።